የከተማ መሬትን በወረራ ለመያዝ አስበው በመደራጀት የመንግስት የሆነውን ጥብቅ ደን በመጨፈጨፉ 97 ሰዎች ላይ ክስ ተመሰረተ። የአቃቤ ሕግ ክስ እንደሚያስረዳው ተከሳሾቹ በዋና ወንጀል ድርጊት ተካፋይ በመሆን መጋቢት 2 ቀን 2014 ዓ.ም ከጠዋቱ በግምት ከ12 እስከ 1 ሰዓት ባለው ጊዜ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 09 ክልል ውስጥ ልዩ ቦታው ሳሪስ አዲሱ ሰፈር ኪዳነ ምሕረት ቤተ ክርስቲያን ተብሎ በሚጠራው አካባቢ ይዞታው በመንግስት ስር የሚተዳደር ስፋቱ 3 ሄክታር የሆነ ጥብቅ ደን ውስጥ ዛፍ ለመቁረጥ የሚያገለግሉ መሳሪያዎች ማለትም መጋዝ፣ ገጀራ፣ ማጭድና መጥረቢያ ይዞ በመግባት ከሚመለከተው አካል ፍቃድ ሳያገኙ ዛፎችን የቆረጡ በመሆኑ በፈጸሙት የጥብቅ ደን መቁረጥ ወንጀል ተከሰዋል ይላል አቃቤ ሕግ በክሱ። የእያንዳንዱን ተከሳሽ የወንጀል ተሳትፎ አትቷል። ተከሳሾቹ በችሎት ቀርበው የአቃቤ ሕግ ክስ እንዲደርሳቸው ተደርጎ ክሱ በችሎት የተነበበ ሲሆን በክሱ ላይ የእምነት ክህደት ቃላቸውን እንዲሰጡ ተጠይቀው በአብዛኛው ያመኑ ሲሆን የተወሰኑቱ ድርጊቱን ሙሉ በሙሉ ያላመኑ በመሆኑ የተከሳሾችን የእምነት ክህደት ቃል መርምሮ ብይን ለመስጠት ፍርድ ቤቱ ተለዋጭ ቀጠሮ ለሚያዝያ 19 ቀን 2014 ዓ.ም ቀጠሮ ይዟል።